በኤርትራ የነበሩ የአርበኛ ግንቦት ሰባት ንቅናቄ ወታደሮች ወደ ኢትዮጵያ እየገቡ ነው። አሁን በሀገሪቱ በተጀመረው ለውጥ ምክንያት ካለፈው ሰኔ ወር አጋማሽ ጀምሮ የትጥቅ ትግልና ማንኛውንም የአመፅ እንቅስቃሴ ማቆሙን ያስታወቀው ንቅናቄው አሁን ላይ ወታደሮቹን ወደ ሀገር ውስጥ እያስገባ ነው። ሰሞኑን መነሻቸውን ኤርትራ ያደረጉ ወታደሮች በሁመራ በኩል ወደ ኢትዮጵያ ሲገቡ በተለያዩ ከተማዎች አቀባበል ተደርገውላቸዋል። ትላንት ማምሻውን ወረታ ከተማ ሲገቡ የከተማዋ ነዋሪዎች ደማቅ አቀባበል አድርገውላቸዋል። ማረፊያቸውን ወረታ በሚገኘው ግብርና ኮሌጅ ግቢ ውስጥ ያደረጉ ሲሆን በቀጣይም ከቤተሰቦቻቸው ጋር እንደሚቀላቀሉ ተገልጿል። ዘገባው የሪፖርተራችን ይሄ ነው ዋጋቸው። በዚሁ ጉዳይ ላይ ተጨማሪ መረጃ ሊያደርሱን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ንጉሱ ጥላሁን በቀጥታ የስልክ መስመር ላይ ይገኛሉ። አቶ ንጉሱ እንደምን አሉ? ጤና ይስጥልኝ። እንደምን አሉ መሰለ? አሁን ትጥቃቸውን ፈተው ወደ ኢትዮጵያ የገቡት የአርበኞች ግንቦት ሰባት አባላት ምን ያህል ናቸው? በምን ሁኔታ ነው እየገቡ ያሉት? ትናንትናው ዕለት ከኡማጅር ኤርትራ ተነስተው ወረታ ያደሩት ወደ 230 የሚሆኑ የታጠቁ የነበሩት የሰራዊቱ አባላትና አመራሮች ናቸው። እንዴት ነው እየገቡ ያሉት የሚለውን ሲያው ያው በትናንትናው ዕለት ቅድም በዜናው እንደተጠቀሳችሁት በግብርና ኮሌጅ ያለ ወረታ ላይ ለጊዜው እዛ ማረፊያ አድርገዋል፣ አቀባበል ተደርጎላቸዋል። በቀጣይ ወደ ህብረተሰቡ የሚቀላቀሉበትና በአብዛኛው በነገራችን ላይ ከ90% ያህል በላይ የሚሆኑት በአማራ ክልል አካባቢዎች የተወላጅ ናቸው። ወደ ህብረተሰቡ የሚቀላቀሉበትና ፓርቲውም በሰላማዊ ሁኔታ በሚንቀሳቀስበት ሁኔታ ላይ በሀገር ደረጃ የሚሰራው እንደተጠበቀ ሆኖ በእኛ ክልል ወደ የቤተሰቦቻቸው በሚቀላቀሉበት ሁኔታ ላይ ውይይት ይደረጋል፣ ስምሪት ይሰጣቸዋል። ጥሩ። አሁን እያየሁ ያለሁት አቀባበሉ እንዴት ነበር? እንደው እስኪ በእናንተ ግምገማ እንዴት ነበር የህዝቡ አቀባበል? በትናንትናው ዕለት ከኢትዮጵያ ምድር ከደረሱበት ጊዜ ጀምሮ በተለይም የጎንደርን እና አካባቢውን እንደዚሁም ደግሞ የወረታ ከተማ በየከተሞቹ በደረሱበት ወቅት ሁሉ ህብረተሰቡ እየወጣ አቀባበል አድርጎላቸዋል። የክልሉ መንግስት አመራሮችም በወረታ ግብርና ኮሌጅ በደረሱበት ወቅት አቀባበል አድርገን ወደ ማደሪያቸው እንዲሄዱ ነው የተደረገው እና አቀባበሉ ህብረተሰቡ በደመቀ ሁኔታ በየአካባቢው እንኳን ደህና መጣችሁ፣ እንኳን ሰላም መጣችሁ እያለ ነው። እነሱም የፈጠረባቸው ስሜት ልዩ እንደሆነ ገልጸውልናል። ጥሩ። አቶ ንጉሱ ለሰጡ ማብራሪያ ከልብ አመሰግናለሁ።